እጃቸው ላይ እንዳለው መቁጠሪያ ቀን ቀንን እየወለደ ከስምምነቱ በኋላም ከዛሬ ነገ ቤት ይመለስ ይሆን ይያሉ ቀናትን በመቁጠር በተስፋ ቢያማትሩም ያ ሳይሆን ቀርቶ ግን አሁንም መቁጠሪያቸውንና በመጠለያ ጣቢያው የሚያሳልፈዋቸው አስከፊ ቀናት እየቆጠሩ ወቅሮ በሚገኘው መጠለያ ጣቢያ ኩርምት ብለው ይገኛሉ። ወይዘሮ ብርሃን በየነ እኚህ እናት ከመኖሪያ ቀያቸው በወራሪዎች ሳይፈናቀሉ በፊት እየሰሩ ራሳቸውን ይችሉ እንደነበር ያስታውሳሉ። ከባድመ ነው የተፈናቀልኩት። ጠላ እየሸጥኩ ተዳደር ነበር። ከዛ በጦርነቱ ምክንያት ቤት ንብረቴን ጥዬ ነው እዚህ ያለሁት። እዚህ ከመጣሁ በኋላ መከራ ውስጥ ነው ያለሁት። እርዳታ ሳላገኝ 8 ወራት ሊሆነን ነው። እየለመንኩ ነው የምበላው። በቃ ሌላ የለም። ሁሉን የጥገምታይ ማገብርልካን ምን ላድርግ ብለህ ነው? ሁሌም ችግር አለ። ልጆቼ ማጥቻለሁ። ረሃብ አለ፣ ብርድ አለ፣ የምተኛበት እንኳን የለም። እንጃ ፈጣሪ የሚያደርገን። ወይዘሮ ሙሉ ታፈረም ከቃፍተ ሑመራ ነው የተፈናቀሉት። እየሰሩ ራሳቸውን ችለው ይኖር እንደነበርና አሁን በመጠለያ ጣቢያው ያለ ምግብ እርዳታ እንዲሁም ያለ መድኃኒት አስከፊ የልመናና የስቃይ ህይወት እየገፉ እንደሚገኙ ይገልጻሉ። ለተማዘውልኩ ጎህ ቃፍተ ሑመራ ከቃፍተ ሑመራ ትርካን ተፈናቀየን የመጣውት እዛ ያለው ጠላ በመጥመቅና በሰራተኛ ያያሰራው በእርሻ ስራ ገበያ ገይ ነበር። በጦርነቱ ምክንያት ተፈናቀየ እዚህ ከመጣው ግን በከባድ ሁኔታ ውስጥ ነው ያለውት። የስኳር በሽታ ስላለብኝ መድኃኒት ካላገኘው ይጥለኛል። በጦርነቱ በትግራይ ህዝብ ላይ ከተፈጸሙት እጅግ ዘግናኝ ወንጀሎች ሰውን ከቤት ንብረቱ አስገድዶ ማፈናቀል አንደኛው ነው። እኚህ አባትም ከገዛ ቤታቸው ተወስደው በወራሪዎች ንብረታቸው ተዘርፎ ለቀናት እንግልት ከደረሰባቸው በኋላ ከሞቱት ተርፈው በግድ እንዲፈናቀሉ መደረጋቸውን በመግለጽ በመጠለያ ጣቢያው በረሃብና በበሽታ ከቤተሰብ ተለያይተው አይገፉት ህይወት እየገፋው ነው ይላሉ። ሑመራ ከሑመራ ነው የተፈናቀልኩት። እዛ በኮች ነበርኩኝ። በርባታ ነበር የምኖረው። ጠላት ሲገባ ግን ወረረብኝ። ንብረት ሁሉ ወስዶ እኛንም እየደበደበ ለአንድ ቀን አስሮ ካሰቃየን በኋላ በነገታው አንዱ መጥቶ ሲያየን ብዙ ሰው ሙቶ ስለነበር እኛን አውጥቶ ወደ ሌላ ቦታ ወሰዱን። ለ25 ቀናት ካሰሩን በኋላ በመኪና ጭዶ ተከዚያ አካባቢ ጥሎን ሄዱ። በውቅሮ ህዝብ ነው እስካሁን እዚህ ያለ ነው። አሁንም እርዳታ የለም። እየለመን ነው የምንኖረው። በጣም ከብዶኛል። ልጆቼም ተበታትኗል። የት እንዳሉም አላቅም። ቡረቃና የፈለጉትን ማግኘት እርም የሆነባቸው ህጻናት በየመጠለያ ጣቢያው በልመና የተገኘው የደረቀና የሻገተ ዳቦ አይን አይኑን እያዩ በረሃብ አንጀታቸውን ታስሮ ህይወትን እየገፉት ይገኛሉ። ይህች እናትም ትንፋሻቸውን ያድር እንደሆን በማለት የልጆቿን የማታ እራት በንፍሮ ለመሸፈን ትተጋለች። በቀየዋ የነበራትን ህይወት በትዝታ ያስታወሰች ሸቀጣሸቀጦች እየሸጥኩ እተዳደር ነበር። በጦርነቱ ምክንያት ግን የምንለብሰው ቅያሪ እንኳን ሳንይዝ ነፍሴ አውጭኝ ነው ሸሽተን የመጣ ነው። እዚህ ከመጣንም ከባድ ህይወት ነው ያለው። እርዳታ ካገኘን ረጅም ጊዜ ሆነናል። ምግብ የለም። ሲሚንቶ ላይ ስለምንተኛ በቅዝቃዜ ብዛት በበሽታ እየተያዝን ነው። መድኃኒትም የለም። አሁን ለማደሪያ ከሆነ ብዬ ይህች በቆሎ አግኝቻለሁ። ቀቅለን ከልጆቼ ጋር እንድንበላ አስቤ ነው ያዘጋጀሁት። እነዚህ ወገኖች በህይወት ለመቆየት የሚያስፈልጋቸው የምግብ እርዳታ እንዲያገኙ ሁሉም ወገን እንዲደግፋቸው ይጠይቃሉ። ከንረዳ እንደል እኛ መረዳት እንፈልጋለን። በረሃብ እያለቅን ነው። በችግር ውስጥ ነው ያለ ነው። በረሃብ እየተንቀጠቀጥን ነው ያለ ነው። ጤናን ጎሮ ወዳ ምን ብናረግ ይሻላል እያልን በጣም በጭንቀት ላይ ነው ያለ ነው። ስለዚህ የሚችል ሰው ሁሉ እንዲረዳን እጠይቃለሁ። በዘላቂነት ችግሩ ለመፍታት ግን ወራሪዎች ወጥተው ሰርተው ወደሚበልበት ቀያቸውን መመለስ ይሻሉ። መሬቱ ተጸድቶ ጠላቶች ከወጡ ወደ ቀያችን መመለስ እንፈልጋለን። እዛው ሄደን ቁም ነገር እንሆናለን። ጠላት ከቤታችን እንዲወጣና ወደ ቀያችን ተመልሰን እንደ ድሮ ሰርተን ኑሯችን እንድንመራ እመኛለሁ።